ምን እየሰጣችሁ ነው? እንግባዚ ምን እየሰጣችሁ ነው? አይ ቤት ነው የምትወጣው? ዝንባስ ቤት ነው የምትወጣው? ከዛ ቤት ነው የምትወጣው? በዚህ ነው የምትወጣው? ጨለማ ነው ምንም በቃ። እና እንደው ምን ልግባ መጣማ? እኔ እንኳን አይቼው እንዴ ታላዩ ሰው ማወቅማ ይታወቃል እኮ ግን ራቅርበል አንተ ደግሞ ስትመጣ መጥረት ፓስወርድ መቼም ታውቀዋለህ። እዚህ መስለኝ እኮ ለመጠመቅ ነው። ተጠምቀን እንምጣና እንገባ። ለአራት ወርቅ ሰቶር መረገጫ አለው እኮ ታራን ያዘ አረ ዋሻ ነው መጀመሪያ ሰፈር ነው። ደስ እንዳለሽ ሌላት
የአቡነ አረጋዊ ዋሻ ነው። የአቡነ አረጋዊ ጫወት ቦታ ነው። የእሳቸው የደብረ ዳሞ ምሳሌ ነው። እሺ፣ የደብረ ዳሞ ምሳሌ ነው። የወረዳችሁ ማለትም ነው። የቻላችሁ አስተባብሩ። እሺ፣ ነጠላ ያለበሰና ጥፍር ቀለም ምናምን የተቀባ አይቻልም። ስርዓት ያልጠበቀ ሰው መውጣት አይቻልም። ባለል እሺ፣ ወንድም የቻላችሁ። እሺ፣ አስተባባሪዎችም ካሉ አዎ። አይ ሊቀበል አልተናገርን ዝንጋላለ ስልክ ማን ነው? ትንሽ መጨረሻ እንትን እሺ፣ ወንዶች አላችሁ? ወንዶች ተያያዙ። እሺ፣ በምንሄድበት ሰዓት ማለትም ነው። እንትን ማለት አለብን ማለትም ተያይዘን ነው የምንሄደው። እሺ፣ ተያይዘን ነው የምንሄደው። እስቲ አንድ ጸሎት አድርገን እንሂድ። አይሻልም? አንድ ጸሎት፣ እዛም ጸሎት እናደርጋለን። ሰላም ለኪ በግዕዝ ትችላላችሁ፣ ወይም ደግሞ እናታችን ማርያም ወይ የሚለውን ማለት ነው። የዞትን ጸሎት የመጨረሻው ማለት ነው። እመቤታችንን እናመስግናት። እኔ ራሱ ከ15 ቀን በኋላ ነው የገባሁት፣ በተለያየ ምክንያት እያስተዋወኝ ነበረ ማለት ነው። ስለዚህ ከፍ ባለ ድምፅ እናታችን ማርያም ወይ ሰላም ላንቺን እያል ሰላም ብለናት እንገባለን ማለት ነው። ስለዚህ ጸሎት እናደርጋለን። እናታችን ማርያም ሆይ ሰላም ላንቺን እያል እንሰግድልሻለን፣ እንማልድልሻለን። በመጀመሪያው ጸሎት ነው የምናደርገው። በጨለማ ላይ ጸሎት ማለት ያው ማለትም የክርስትና ምሳሌ አይደለም፣ ግን
በጨለማ ላይ በሰማይ ያለው አባታችንን በመከራ ውስጥ በጭንቅ ውስጥ ብንሆን እግዚአብሔር ማሰብ አለብና ሰላም ሰርች በመነጋገራችን በፊት ስለዚህ ንስጠሉት ደግሞ አባታችን ወይ ነው አባታችን ወይ እንላለን ማለት ነው። ስለዚህ አባታችን እንበል በሰንት ባለ ድምፅ እስኪ አባታችን እናስደስተው። አባታችን ወይ እንበል አባታችን ለዘላለሙ በሶስተኛ ምዕራፍ የሚከፈል በለ መካነ መቃብር የቅዱሳን አጽም ያለበት አለሽ። ከዛ ውጪ ደግሞ ያው በአራተኛ ደረጃ አምሳለ ሲኦል የሚጠራ ተብሎ የሚጠራው ነው። አምሳለ ሲኦል እንግዲህ በሶስት አዳራሽ የተከፈለው የመጀመሪያው እንግዲህ ያው ያኛው ነው። አንደኛ መጀመሪያ ገባችሁበት አንደኛ አዳራሽ ነው። ሁለተኛ እዚህ ጋር ነው። ሶስተኛ ላይ ደግሞ ላይ ሶስተኛ ላይ አላችሁ የለም ሶስተኛ ድረስ አልሄዳችሁ ማለት ነው። በቃ ቶፎች ምናምን ያሉበት ነው እዛ። እሱ እንግዲህ በሶስት ምዕራፍ መከፈሉ ይህ እንግዲህ የስላሴ ሚስጥር ይገልጻል። ስለዚህ አቡነ መንፈስ ቅዱስን የሚገልጽ ነው ማለት አባቶቻችን ጥበበኛ ናቸው። ብቻ ግን ይህንን እንትን የሚጠቀሙበት የነበረው ይሄ እንደ ማሳለጫ መንገድ ወይም ደግሞ ማሳለጫ ታውቃላችሁ፣ የእንትኑ የናዝሬቱ ወይም የደብረ ዘይቱ መንገድ ትልቅ በቃ አላ የተለያዩ ቦታ ሊሄዱ ሲሉ እዚህ ውስጥ ገብተው ነው የተለያየ ቦታ የሚሰራጩት ማለት ነው። ከዚህ የዋሻ እክስ እግዚአብሔር አብም እንዲሁም ደግሞ ፖሉ ሚካኤል ማለት ፖሊቴክ አንድ መብራት ኃይል ሰራተኛ የመጣ ልጅ ነበረ። ከዛ አጽመቶ ክርስቲያን ያገኛል፣ በጸና ይተማማል። ከዛ በኋላ ሲመልስ ለአባቶች ያው የታቦተ ሚካኤል የወጣበት ሁኔታ አለና እስከ ፖሉ ሚካኤል በዚህም በአርሴማ በኩል ደግሞ የሚያስኬድ ዋሻዎች አሉ። እንዲሁም ደግሞ በተለያዩ ማሰራጫ መንገድ ነው በነገራችን ላይ ይሄ ማለት ነው። ስለዚህ ይሄ ከአንዱ ወደ አንዱ ቤተክርስቲያን የሚሄዱበት የነበረ ነው። ምክንያቱም ከታች ላይ እናያት ቅዱሳት ታች ታቦተ አማኑኤል የወጣበት ቦታ ነው፣ ወይም ደግሞ የቅዱስ ሚካኤልም ድርሳን የወጣበት ቦታ ነው ማለት ነው። ስለዚህ ይህ ዋሻ ለአባቶቻችን የሰሩት ዋሻ ነው። እኛ ስናገኘው በብርሃን እናስጎበኝ ነበር። አሁን መብራት ያበራ ሰው አለ የለማ? ስልክ ማብራት አይቻልም። እሺ፣ ውግዝ ነው። ስልክ ያበራ ሰው ካለ ማለት ባለማወቅ ከሆነ ችግር የለውም፣ ግን ስልክ አይበራም። እሺ። ስለዚህ ጥንት አባቶቻችን የሰሩት ዋሻ ነው ማለት ነው። ስለዚህ እኛ በብርሃን እናስጎበኝ ነበር። በብርሃን ስናስጎበኝ የቤተ ክርስቲያን ልጆች የምንላቸው ዲያቆናት፣ ካህናቶች እዚህ ውስጥ ገብተው ይበረብሩ ነው፣ ይፈትሹ ነበር፣ የተለያዩ አይነት ጥቃት ያደርሱ ነበር። አሁንም በነገራችን ላይ የተለያዩ አይነት ነገር እየተፈተንን ያለን እንደዚህ ቤተ ክርስቲያን በምንሰራው ሰዓት በእነሱ ነው። በእርግጥ እነሱን መውቀሳችን ሳይሆን ያለ እነሱ ደግሞ ህይወት የለንም። በጣም ለእኛ ለህይወታችን የነፍሳችን አባቶች ስለሆኑ እነሱን ማክበር አለብን። መናቄ ሳይሆን ግን ያጠፉት ጥፋት ነበር፣ እና ቅዱሳትን ለመዝረፍ ያደረጉት ጥረት ነበር። በሰዓቱ በነበር ተበልተው የወጡበት ሁኔታ አለ፣ ግን አልሞቱም። ከዛ በኋላ እንግዲህ ሄዱ። ከዛ በኋላ ይሄን ነገር ከተገነዘብን በኋላ በጨለማ ማስጎብኘት ጀመርን ማለት። በጨለማ ስናስጎብኝ ጨለማ ምሳሌ
የሲኦል ምሳሌ ነው። ስለዚህ አምሳለ ሲኦል ብለን ለሰየምነው ራሳችን ነው ማለት ነው። ስለዚህ አሁን ይሄንን ደግሞ እንደዚህ ካረግን በኋላ ይሄ ወጣቱን ለመመለስ በተለያየ አይነት መንገድ ያለውን ሰው ለመመለስ አይነተኛ መንገድ ነው ብለን አሰብን። ምክንያቱም ሲኦል ምን ምሳሌ የጨለማ ነው፣ አረንቋ ነው፣ በጣም ያስፈራ ነው። በትንሽ እንኳን እቺኛዋን አይታችሁ ረስታቸው ደግሞ ሲኦል የሆኑ የሬት ወፎች እንግዲህ በአንዱ እንድማር እግዚአብሔር ፈቅዶልናል። ለምሳሌ ከፈለገ በነብሩ ሊያስደነግጥህ ይችላል፣ ድንጋዩንም ሊያዘው ይችላል። የሌሊት ወፉንም ደግሞ እኛ ተጠቅመንበታል። ለምሳሌ የሲኦል ውስጥ ያሉት የአጋንንት ምሳሌ አድርገን ማለት ነው። እነሱ አጋንንት አይደሉም፣ ግን የነሱ ረስታቸው ጨለማ ነው። መብራት ብናበራባቸው መቶ ፊቴ ላይ ነው ጅቡ ጅቡ እያለ የሚመታኝ። እኔ ራሱ በጣም መንፈራቸው ነው። ብዙ ጊዜ በካሜራም በቀረፃ ላይ ምናምን በዚህ እንትን እላለሁኝ እንደዚህ እንትን ይላሉ እና ብቻ ግን ዞሮ ዞሮ ያው ያንን የሲኦል ባህር እንዳታዩት ነው። እሺ፣ ንስሐ ግቡ ነው ዋናው ዓላማው። ለምሳሌ በዘመናችን በርሜል ጊዮርጊስ አላ በምን ነው የሚታወቀው? ሲኦልን ያሳያላ። እንግዲህ እግዚአብሔር አድዋ ላይ እንግዲህ አድዋ ሳይደርስ በፊት ለሰባት መቶ ዓመት በፊት ነበረ ጊዮርጊስ የተገለጠላቸው ለእነሱ ማለት ለኢትዮጵያውያን። በአፄ ካሌብ ዘመን እስራኤል ድረስ ሄዶ እንዲዋጋ እመቤታችን ነግራው ጊዮርጊስ ከፊትና ከኋላ እየመራቸው ቤተ መቅደሱ ውስጥ ያለው ያረከሰውን ጣዖቱን እንትን ያለውን እንዳለ አፈራርሶ ጥሎታል። ወታደሮቹን ግን ጊዮርጊስ ከፊትም ከፊት ከኋላም ሆኖ ገሉ ላይ ያለና ከዛ በኋላ አድዋ ላይ ነበር የተገለጠላቸው። አሁን በቀን 20-30 ጊዜ በርሜል ጋር ይገለጻል ለሰው ልጅ ለኛ ማለት ነው። ትውልድ ጠፍቶ ማርያምን በጣም ነው የሚያሳዝነው። በአሁኑ ሰዓት ያለ ትውልድ ስለጠፋ ብቻ በቃላ ትውልድ ምክንያቱም አሁን እኮ እግዚአብሔር እኮ በቃላ የአባቶቻችን ቃል ኪዳን ስላለን ብቻ ሊያጠፋን ስላልፈለገ እንደዚህ እየበቃ እያባበለ እንደ እንቁላል እየተንከባከበን እያያዘን ያለው እና ንስሐ ግቡ ነው። እሺ፣ ንስሐ ግቡ። አሁን በርሜል ጊዮርጊስ ማርያም በቃለ ሲኦል በየቀኑ እየወሰደ ቅዱስ ሚካኤል ገነትን እያሳየ ቤተክርስቲያን የሚረከብ ወጣት ስለጠፋ በደም ስለት በኃጢአት በተለያየ ነበረ በቃለ ፈረጁ ባመጣ ብንጣጣ እግዚአብሔር ደግሞ የእኛ የአስራት ሀገር የኢትዮጵያ የእመቤታችን የቃል ኪዳን ሀገር ስለሆነች በእናቱ ደግሞ እግዚአብሔር ይደራደራል። እናንተ በእናታችሁ ትደራደራላችሁ? አትደራደሩማ። በቃለ በእናቱ ስለ እናንተ በቃለ እናንተ የክርስቶስ በቃለ የእናቱ ልጆች ናችሁ። በቃለ በአንድ በኩል ልጆች ናችሁ፣ በዛ ላይ ደግሞ ከዓለም የተወጣጣችሁ ከዓለም ለየት ያላችሁ የተወጣጣችሁ ልጁ ስለሆናችሁ እግዚአብሔር ሊያጠፋችሁ ስላልፈለገ ነው። ብቻ ሊቀበላችሁ እጁን ዘርግቶ እየጠበቃችሁ ነው። ንስሐ ግቡ። እሺ፣ ንስሐ ግቡ፣ ንስሐ ግቡ። እሺ፣ ንስሐ ግቡ ነው። አመሰግናለሁ። አሁኑ አባታችን ብለን ጸሎት አድርገን እንወጣለን ማለት ነው። አስቴት ያለው አለ። በቃ እችን ነገር ለማስገንዘብ ያክል ነው እንጂ ዝም ብሎ ጨለማ አይቶ መውጣቱ ትርጉም ስለሌለ ነው። እሺ፣ በቃ እችን ነገር ተገንዘባችሁ እንጂ ነው ማለት ነው። አንዳንድ ጊዜ በሰማ ሆኖ አይናችን ጨፍሮ ለምን በቃ እግዚአብሔር አይናችን ገጠ መንግስት ሰማያትን እያስብን ጸሎት እንድናደርግ ነው። እሺ፣ ግን እዚህ ላይ ግን ያው በመከራ ውስጥ በችግር ውስጥ ብንሆንም እግዚአብሔር ከኛ ምንድን ነው ፈልግ እግዚአብሔር ከኛ ምንድን ነው ፈልገው? ምስጋና ይፈልጋል፣ ልመና እንባ ይፈልጋል። ስንጨነቅም ስንቸገርም ከጎናችን አለ፣ ይደርስልናል። ግን ያንን ነገር ለማስገንዘብ ያክል ነው። እሺ፣ በጨለማ ላይ ምን ጸሎት ያደረግንበት ምሳሌ ማለት ነው። አመሰግናለሁ። ну да я думаю э это э это не так